ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። በድሬዳዋ ከተማ በ5 ቢሊዮን ብር ወጪ በሀገር ውስጥ ባለሀብት ሙሉ ለሙሉ የሚለማ የኢንዱስትሪ ፓርክ ለመገንባት የሚያስችል ስምምነት ተፈረመም። የኢንዱስትሪ ፓርኩ በኢትዮጵያ የመጀመሪያው በሀገር ውስጥ ባለሀብት የሚለማ ኢንዱስትሪ ፓርክ እንደሆነም ተገልጿል። የኢትዮጵያ ኢንቨስትመንት ኮሚሽን ድሬዳዋ ሞተርስ ኢንዱስትሪ ከተሰኘ ኃላፊነቱ የተወሰነ የግል ኩባንያ ጋር ነው በድሬዳዋ ኢንዱስትሪ ፓርክ ለማልማት የሚያስችል ስምምነት የተፈራረሙት። ስምምነቱን የኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዳንኤል ተሬሳና የድሬዳዋ ሞተርስ ኢንዱስትሪ ባለቤትና ዋና ስራ አስፈጻሚ ኢንጂነር ታደሰ አድማሱ ተፈራርመዋል። የኢንቨስትመንት ኮሚሽን ምክትል ኮሚሽነር አቶ ዳንኤል ተሬሳ እንዳሉት ኢንዱስትሪ ፓርኩ ሀገራዊ ምርቶችን ለማስፋፋትና ለማዘመን ይረዳል። ድሬዳዋ ሞተርስ ኢንዱስትሪ ፓርክ በኢትዮጵያ ሙሉ በሙሉ በሀገር ውስጥ ባለሀብት የሚለማ የመጀመሪያ የግል ኢንዱስትሪ ፓርክ እንደመሆኑ መጠን እንደ ሀገር አስተማማኝ የኢንዱስትሪ መሰረት ለመፍጠር የምናደርገው ጥረት በከፍተኛ ደረጃ ያጎለብታል ብለን እናምናለን። የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ የኢንዱስትሪ ፓርኩ ግንባታ የኢትዮጵያ ታምርት ንቅናቄን የሚያግዝ ነው ብለዋል። የሀገር ሉዓላዊነት ለማስከበር ራስን መቻል አማራጭ የሌለው ጉዳይ በመሆኑ ሀገራዊ ምርቶችን ለማሳደግ መንግስት በትኩረት ይሰራልን ብለዋል። የሀገራዊ ምርቶችን በሁሉም ዘርፍ ማሳደግ እንዳለብን፣ በራሳችን ምርቶች ላይ ማተኮር እንዳለብን፣ መጠቀም አለብን፣ እንደ ሀገር ማምረት አለብን። ግብርናው ምርታማነት መሆን አለበት። ኢንዱስትሪው ምርታማነት መሆን አለበት። ሌላ የኮንስትራክሽን ዘርፉም ምርታማነት መሆን አለበት። የከተማ ልማቱ ምርታማነት መሆን አለበት እና እንደ አገር ምርታችንን ማሳደግ፣ መጨመር፣ ራሳችንን መቻል፣ መሸጋገር ካልቻልን ዘላቂ ተወዳዳሪ እንደ አገር ኩሩ ህዝቦች መሆን አንችልም እና ስለዚህ ይሄ በትልቅ ትኩረት ሰጥተን የምንሰራው ነው። ኢዜአ እንደዘገበው የድሬዳዋ አስተዳደር ከንቲባ አቶ ከድር ጆሃር በበኩላቸው የኢንዱስትሪ ፓርኩ መገንባት ለወጣቶች የስራ እድል የሚፈጥርና ለከተማዋ እድገት አስተዋጽኦ የጎላ መሆኑን ነው የተናገሩት። ኢንዱስትሪ ምርቶችን ወደ ውጭ ሀገራት በመላክ የውጭ ምንዛሬ አግኝቶ በመጨመርና ሀገራችን ኢትዮጵያ ወደ ኢንዱስትሪው ዘርፍ ለምታደርገው ሽግግር የዚህ ኢንዱስትሪ ፓርክ ግንባታው ትልቅ መሰረት ይጥላል ብለንም እናምናለን። በድሬዳዋ ከተማ አስተዳደር የሰፈነው አስተማማኝ ጸጥታ፣ ሰላምና በሀገራችን የመጀመሪያ ለሆነው ለዚህ ሀገር ውስጥ ባለሀብት የተገነባ ኢንዱስትሪ ፓርክ ኡም መሆኑን የራሱ አስተዋጽኦ ያበረከተ መሆኑ ደስታችንም ወደር የለውም። ለአዲስ ዓመት በዓል ለሸማቹ የተለያዩ ምርቶችን ማቅረባቸውን በአዲስ አበባ ከተማ የሚገኙ የሸማቾች ህብረት ስራ ማህበራት ገለጹ። ሸማቾችም አቅርቦትም ሆነ ዋጋው ተመጣጣኝ መሆኑን ተናግረዋል። ቅድስት ማሞ በአዲስ አበባ የካ ክፍለ ከተማ ወረዳ 1 ሚሊኒየም መተሳሰብ ሸማች ህብረት ስራ ማህበር ለሸማቹ ህብረተሰብ የግብርናና የኢንዱስትሪ ምርቶችን በ7 ሱቆችና በ2 ወፍጮ ቤቶች ያቀርባል። ስራ አስኪያጁ አቶ ስንታየው ስዩም እንደሚሉት ከተለመዱት ሱቆች በተጨማሪ በተመረጡ 2 ቦታዎች ጭምር በዓሉን ምክንያት በማድረግ የተለያዩ ምርቶች አቅርበዋል። ለበዓል በእቅዳችን ውስጥ ተያዝ ነው። አንዱ ጤፍ ነው። ጤፍ በስቶካችንም ስላለ በዚህ በሪቮልቪንግ ፈንድ የገባለን ስላለን እሱ አለ። ፍርኖ ዱቄት አለን። ሽንኩርት አስገብተናል። ቅቤ አስገብተናል። ዘይትም የድጎማ ዘይት አለን። ግን በተጨማሪ ፈሳሽ ዘይት አቅደን በመጠባበቅ ላይ ነው እንዲገባልን። እንቁላል እንደዚሁ ተነጋግረን እንዲገባልን በፕሮሰስ ላይ ነው ያለ ነው። በአራዳ ክፍለ ከተማ ወረዳ 9 እፎይታ ሸማች ህብረት ስራ ማህበር ጤፍን ጨምሮ ሌሎች ለበዓል አስፈላጊ ምርቶችን በ2 ሱቆች እያቀረበ መሆኑን የገለጹት የህብረት ስራ ማህበሩ ሰብሳቢ አቶ ዳንኤል ጸጋው ናቸው። ያው በዓሉ ምክንያት በማድረግ ከግብርና ምርቶች ብንጀምር ሽንኩርት፣ እንቁላል ለጊዜው አስገብተናል። ሌሎችም በሂደት ላይ ነው እየገቡ ነው ያሉት። ከቅዳሜና እሁድ ሰኞ ምንም ይገባሉ። ጤፍ አለ። እንደኛ የምንሸጠው ጥሬ ጤፍ ነው። ወፍጮ ቤት የለም በአጋጣሚ። በሸማች ህብረት ስራ ማህበራቱ ምርቶችን ለመገብየት የመጡ ሸማቾችም በአቅርቦትም ሆነ በዋጋው ከሌሎች ገበያዎች የተሻለ መሆኑን ገልጸዋል። ዛሬ ለበዓሉ ዱቄት ልገዛና ቡና ልገዛ ነው የመጣሁትኝ። ጥሩ ነው። ከሌላው አቅርቦታቸው በጣም ቆንጆ ነው። ለበዓል ጊዜ መገኘቱ እንደዚህ አሪፍ ነው። እሱ ቡና፣ ዱቄት፣ ዘይት ዋጋው ከሱቁ በጣም የተሻለ ነው። አሁ ቡና 400 ብር ሱቁ የምንገዛውን 400 ከምናምን እዚህ 280 ነው ዋጋው። እኛ ከወፍጮ ቤቶች በጣም ይለያል። እዚህ ነው የምንወስደው። እዚህ አትፍስትን እዚህ ነው የሚላክልን። ልጆች አሉ ያቁታል ያመጡልናል።
ከፍለን ብቻ ነው የምንሄደው። የሸማቾች ህብረት ስራ ማህበራቱ ምርቶችን ከተለያዩ ዩኒየኖች በትስስር እንደሚገዙ ታውቋል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ቀን ይሁንላችሁ። መታሰቢያ ወደ አንቺ ልመለስ። አመሰግናለሁ። አመሰግናለሁ። ያገሬ ጀግኖች ደግሞ